ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሩዝ በሲኒያ ነጭ ሩዝ በኢዳ ማለት ነው ለመስራት ኢንሻአላህ የሚያስፈልጉን ድንች ያስፈልገናል። ይሄ ደግሞ የዶሮ ስጋ ነው። እንደዚህ ተለቅ ተለቅ አድርገን የቆረጥኩት ቲማቲም። ይሄ ደግሞ የፈረንጅ ቃሪያና ካሮት ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት። ቅመማችን ደግሞ 7 አይነት ሙሸከል ቅመም፣ ቁንዶ በርበሬና ኩዝበራ የተፈጨ 1 ማጂ እና ጨው ማለት ነው። ቲማቲም የቲማቲም ድልህ ሳልሳም እንጨምርበታለን ማለት ነው። አሁን መስራት እንጀምራለን። ሩዛችን ደግሞ ይኸው እየበሰለልን ነው። አሁን ከዛ ድንቹን እንጨምራለን።
15 ደቂቃ እንኳን ፎርም ማድረግ ማለት ነው። የደኛው ብቻ ሸቀለ 15 ደቂቃ ብቻ ይበቃዋል። ምን ይመስላል? ከ15 ደቂቃ በኋላ የሚመለስ ይኸው እንደዚህ ይበቃዋል። ያዝ ያዝ ብሏል ማለት ነው። ይህንን ይመስላል ውዶችን፣ ተወዱታላችሁ። ሰርታችሁ ቀነሱት። ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ፣ ኮሜንት አስተያየታችሁን ከታች አስቀምጡ ውዶች። በሌላ ቪዲዮ እስከምንገናኝ ማሰላም።